ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 3 ቀን 2016 ዓ.ም ምረት የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ ወሎ እዝ ህዝቡን ጭምር ለመጨረሻ ትግል ዝግጁ ያደረገ መሆኑን ገልጿል። ከግንባር የደረሰን መረጃ አለ፣ በዝርዝር ይዘነዋል። የአማራ ፋኖ ጎንደር እዝ አዲስ ዘመቻና ኦፕሬሽን ማስጀመሩን ዋና አዛዡ ተናግሯል። አዲሱ ዘመቻና ኦፕሬሽን ምንድነው የሚለውን ይዘናል። ኢትዮጵያውያን የእርስ በርስ ጦርነት ውስጥ መግባታቸው ጥሩ አጋጣሚ ነው ሲሉ ዳንኤል ክብረት ተናግሯል። አቶ ዳንኤል ክብረት አክለውም ከ120 ሚሊዮኑ የኢትዮጵያ ህዝብ ውስጥ የተፈናቀለው፣ የተገደለው፣ የተራበው፣ የተሰደደው 10 ሚሊዮን የሚሆነው ነው፣ አታካብዱ ብለዋል። አሜሪካ ለእስራኤል የሰጠው ጦር መሳሪያ ኢሰብአዊ ድርጊት ሳይፈጸምበት አይቀርም ብላለች። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ ወሎ እዝ ሳውጃኖ ክፍለ ጦር ህዝቡን ጭምር ለመጨረሻ ትግል ዝግጁ እያደረገ መሆኑን ገለጻ። የአማራ ፋኖ በወሎ እዝ የሳውጃኖ ክፍለ ጦር አዛዥ ፋኖ ደባሽ በሰሜን ወሎ አካባቢዎች የብልጽግናው ሰራዊት ስላሰማራቸው ዘራፊ ቡድኖች፣ የራያ አላማጣ ህዝብ እየደረሰበት ስላለው ግፍና መከራ፣ ህዝቡን በጋራ ለማስነሳት ስለሚደረገው እንቅስቃሴ የሰጠው ማብራሪያ ለሮሃ ደርሷታል። የፋኖ አዛዡ የራያ አላማጣ፣ የወፍላ እንዲሁም ሌሎች የራያ አካባቢ ነዋሪዎች በሁለት ጥፊ እየተመቱ ነው ብሏል። የራያ ሚሊሻና አድማ ብተና ወደ ፋኖ የተቀላቀለው መጀመሪያውንም ፋኖ ስለነበር ነው ያለው አዛዡ፣ ብልጽግና በፋኖ ስም ዘራፊ ቡድን ማሰማራቱን ገልጿል። ይህንንም ህዝቡ ሊረዳና ዝርፊያ የሚፈጽሙ አካላት የፋኖ አባላት አለመሆናቸውን አውቆ ለእኛ ሊጠቁመን ይገባል ሲል አሳስቧል። አዎ መንግስት በእርግጥ በራያ አካባቢ በተለይ በሰሜኑ በኩል ራያ አካባቢ ራያ አላማጣ፣ ራያ ባላ አካባቢ እንዲሁ ኦፍላ አካባቢ የተለያየ አሻጥር አለ። ምክንያቱም በፕሪቶሪያ ስምምነት የተስማማው ይህንን መሬት መልሶ እንደሚያስረክባቸው ሁለቱ ብቻ ናቸው የጨረሱ። ስለዚህ ሲጣሉ እንደ ህዝብ ተጣሉ፣ ሲታረቁ ግን የግላዊ በቃ ሁለቱ ብቻ ናቸው፣ ኦነግና ህወሀት ብቻ ናቸው የታረቁት። ለህዝቡ ምንም ቦታ አልሰጡትም። ከዚህ የተነሳ ግን ማህበረሰባችንን በሁለት አፈሙዝ ተወቅቷል። የራያ አካባቢ ምንሻ በእርግጥ የመንግስት ምንሻ ነው፣ ነገር ግን ልቡ ፋኖ እስከሆነ ድረስ የታጠቀውም በፋኖነቱ ነው። ማህበረሰቡ በሁለት ጥፊ በራያ አካባቢ በሁለት ጥፊ እየተመታ ይገኛል። መንግስት ቦታም አልሰጠው፣ ይሄ ለህዝቡ አልተጨነቀም። ህዝባችን አሁንም መንግስት ያቋቋማቸው ሌቦች ቡድኖች ተቋቁመው በዋጅ አካባቢ የሚፈጽሙት ግፍ አለ፣ በጥሙጋ አካባቢ የሚፈጽሙት ግፍ አለ። ነገር ግን ፋኖ አፈነ እየተባለ ነው አሁን ያለው። በእኛ ስም እየተለመነ ነው፣ ጨርቅ እየተዘረጋ። ስለዚህ ለህዝባችን ማስተላለፍ የምፈልገው የራያ አላማጣ ህዝብ መንቃት ያለበት ፋኖ ምንም አይነት ልመና አላካሄደም። እናቱ አልቅሳ ነው የምትሰጠው እንጂ ልመና አላካሄደም፣ አፋናም አላካሄደም። ትግሉም የእውነት ትግል ነው። በነገራችን ላይ ትግሉ ውሸትና እውነት ናቸው የሚጠቀሙ። እውነትን የመረጠ እውነትን ፈልጎ ይሄድ፣ ሀሰትን የመረጠ ደግሞ ሀሰትን ይዞ እየቀጠለ ነው። ለምሳሌ ምርጥ አምሳ አካባቢ ምንሻ አድማ በታኝ አለ። እሱም እውነቱን እየፈለገ አሁን ወደ ወገኑ እየዞረ ነው፣ እየተቀበልናቸው ነው፣ እያደራጀናቸው ነው። ቀጣይ ከዚህ ወር ውስጥ እርግጠኛ ነኝ በቃ አማራ አንድ ሆኖ ይጨርሳል ማለት ነው። በነገራችን ላይ በዚህ የማመሰግነው ትግሉን ፋኖች ያልተግባበቡ ፋኖች ነበሩ፣ ወደኋላ አጋጣሚ ያለበት ምክንያት ነበረ። ነገር ግን አሁን በወሎ ውስጥ ያለ የፋኖ መዋቅር በአንድነቱ አጠንክሮ ዋርካው ምሬ ወዳጆ አዛዥ ሆኗል፣ ምክትል ኮሎኔል ፈንታው ሆኗል። ሙስሊምና ክርስቲያን በዚህ ልክ ነው እየታገልን የምንገኘው ማለት ነው። ስለዚህ የመንግስት አሻጥርነት አልበቃው ብሎ በወርቅ አካባቢ ዘመቻ ይዟል። ፋኖን ለማሳደድ 17,000 ጥይት ጭምር አድሏል በዚህ ሰሞን ማለት ነው። ስለዚህ ይሄም ምንም አይደለም፣ ጥይት በትጥቅ አይደለም፣ አገር ሰላም የምትሆነው በትጥቅ አይደለም። ትጥቅ የታጠቀ ህዝብ ጋር ከተነካካ ህዝብ ያሸንፋል። እኛ ህዝባዊ ወታደር እንጂ ፖለቲካዊ ወታደር አይደለም። ነገር ግን ተገደን ወታደር እንድንሆን የተገደልንበት ምክንያት ህዝባችን በተለይ ራያ አላማጣ አካባቢ በሁለት ጥፊ እየተገኘ ለሚገኘው ማህበረሰብ የግድ ግንባር ቀደም ሆነን እየታገልን እንገኛለን። በሁለት ጥይት ዛሬ ላይ አይደለም የተወጉት ወንድሞቻችን፣ ዛሬ ብቻ አይደለም፣ በበላጎ አካባቢ በምንዋገበት ሰዓት 105ኛ ክፍለ ጦር ከጀርባችን ወቅቶ ነው። ያኔ የስህተት ይሆናል ምናምን ብለን እንኳ ብናልፈው ብንዘለው፣ ነገር ግን የመንግስት አሻጥር ህዛ ጀምሮ ስለነበረ የአማራ ፋኖን ለመውጋት
ሌትም ቀንም አልተኛም። ነገር ግን እውነት ያሸንፋል። የፋኖ አዛዡ አክሎም ከህዝብ ጋር ጦር የገጠመ አካል አሸንፎ አያውቅም ያለ ሲሆን፣ በቅርብ ጊዜ ውስጥ ህዝቡን ከመስጊድም ከቤተክርስቲያንም አስነስተን የተጋረጠብንን የህልውና አደጋ አሸንፈን እናስቆማለን ብሏል። ብልጽግና በትጥቅ ግዛት ሊያስቆመን አይችልም፣ ለእውነትና ለፍትህ እንሰዋለን ሲልም የፋኖ አዛዡ ተናግሯል። ምክንያቱም ህዝብ ጋር ተዋግተ ምንም ነገር ለውጥ እስከማይመጣ ድረስ ምንም ድሽቃ ቢጠምድ ምንም ቢጠምድ ህዝብ ማዕበል ነው። ጦርም ከቤተክርስቲያን ቤተክርስቲያን ከመስጊድ ወደ መስጊድ ጦርም ባነፍቶ በቅርብ ጊዜ ህዝቡ ያረጋግጣል ማንነት። በቅርብ ጊዜ እርግጠኛ ነው። ጦርም ባነፍቶ የመንግስትን ጦር ሳይመኝ የመንግስትን ጋሻ ጦር ነው መንግስት ይገድፈናል ብሎ ሳያስብ እራሱ እንደሚያረጋግጥ በቅርብ ጊዜ ይሄ ደግሞ ፋኖዊ እርግጠኛ ከመስጊድ ወደ መስጊድ ከቤተክርስቲያን ወደ ቤተክርስቲያን ጦርም ባነፍቶ ወጣቱም ተደራጅቶ ማንነቱን ሊያስከብር በቅርብ ጊዜ እየተዘጋጀበት ነው። መንግስት ግን ምንም በሱ ድሮን በሱ ታንክ በሱ የተለያዩ የጦር ትጥቆች ቢኖሩትም ያንን ለኢትዮጵያ ህዝብ እንደማይበጅ ህዝቡ ያውቀዋል ጠንቅቆ። ስለዚህ ምንም አይነት በታጠቀው ትጥቅ አንንበረከክም፣ ለእውነት ስንል እንሰዋለን። አመሰግናለሁ። ኢትዮጵያን የእርስ በርስ ጦርነት ውስጥ መግባታቸው ጥሩ አጋጣሚ ነው ሲሉ ዳንኤል ክብረት ተናገሩ። ጦርነት ሰባኪውና የብልጽግና የፕሮፓጋንዳ ክንፍ መሪ የሆኑት የቀድሞ ዲያቆን የአሁኑ ፖለቲከኛ ዳንኤል ክብረት የኢትዮጵያ ህዝብ የእርስ በርስ ግጭት ውስጥ መግባቱ ጥሩ አጋጣሚ ነው ሲሉ ጠቅላይ ሚኒስትሩን በምን መልክ እንደሚያማክሩ ይፋ አድርገዋል። እኚህ ላለፉት ዓመታት ህዝብን እየፈረጁ እልቂትንና ጦርነትን ሲቀሰቅሱ የነበሩት ሰው የአገዛዙ ልሳን ከሆነው ከፋና ቴሌቪዥን ጋር ባደረጉት ቃለ ምልልስ የኢትዮጵያ ህዝብ እርስ በርሱ የተጫረሰው በዛሬ ምክንያት አይደለም የሚል አመክንዮ ሰጥተዋል። በመሆኑም ህዝቡ አሁን ላይ እንዲህ የእርስ በርስ ግጭትና እልቂት ውስጥ መግባቱ መልካም ነው ሲሉም በተረት አጅበው ሲናገሩ ተሰምተዋል። ሰውየው በዚህ ንግግራቸው ችግሩን ለማወቅ ጠቅሞናል ሲሉ የገለጹት ሚሊዮኖች በጦርነትና በግጭት ያለቁበትን፣ ሚሊዮኖች የተፈናቀሉበትን፣ ሚሊዮኖች የተራቡበትን ቀውስ ነው። ታዲያ ሚሊዮኖችን ጨርሳችሁ ችግሩን ካወቃችሁ አለ ያላችሁትን ችግር ፈታችኋል ወይ የሚል ጥያቄ ከፋና ቴሌቪዥን ባይገኝም፣ ዳንኤልና አለቃቸው ግን ህዝቡን መፍጀታቸውን ቀጥለዋል። አለ ያሉትን ችግር ምን ያህል ህዝብ ፈጅተው መፍትሄ እንደሚሰጡት ባይታወቅም ልክ እንደዛው አሁን የምናያቸው ችግሮች ኢትዮጵያውያን ጋር ኑረዋል። በነገራችን ላይ አሁን እኔ አንዳንዴ ላለሁ እንደውም ችግሩ በስቶ ነው መረጃው በስቶ ነው ማን ነው ይሄ በደንብ መታየት አለ። ችግሩን የበዛው መረጃውን የበዛው በጣም ብዙ ስለምንሰማ በጣም በስቶብን ነው ወይስ ራሱ ጉዳዩ ነው የበዛው? ይሄ ለክርክር ክፍት ነው። እና እኔ አሁን ማየት ኢትዮጵያ አዲስ ኢትዮጵያ አልተፈጠረችም። ምናልባት እንደውም በደንብ ያወቅንበት በሽታውን በደንብ ግልጥጥ ብሎ በደንብ ለይተነዋል። ስለዚህ ለመፍትሄው ጥሩ ነው። በደንብ በሽታውን ስለታወቀ መፍትሄው ለመስጠት እንደውም ጥሩ ነው። ደህና ነኝ እያልክ ዝም ብሎ ከመሄድና አንድ ቀን ድንገት ሰውዬው ወድቆ አይ ሰውዬው እኮ ለካ ሲመረመር ልብ ድካም ነበረበት ከሚባል የተሻለ ነው። አቶ ዳንኤል ክብረት አክለውም ከ120 ሚሊዮኑ የኢትዮጵያ ሕዝብ ውስጥ የተፈናቀለው፣ የተገደለው፣ የተራበው፣ የተሰደደው 10 ሚሊዮን የሚሆነው ነው። የተቀረው ሰላም ስለሆነ አያሳስበንም ሲሉም ነው የተደመጡት። የኢትዮጵያ 120 ሚሊዮን ሕዝብ እኮ አብሮ እየኖረ ነው ማለት እንደው በጠቅላላት እንደው በቃ አሁን የሚባለውን ሁሉ እንስማ። አሁን ይህ ምልህ የሚባለውን ሁሉ እውነት ነው ብለን እንገምት። በሱ ቅርጽ ውስጥ ነው አሁን የምናወራው። ተፈናቀለ፣ ሞተ፣ ተሰደደ፣ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውን ሁሉ ከነ ቁጥሩ እንቀበለው። ይህ ሁሉ ወስደን 10 ሚሊዮን ነው እንበለው። 120 ሚሊዮን ነው ህዝቡ፣ 110 ሚሊዮን እየኖረው ማለት ነው። የአማራ ፋኖ ጎንደር እዝ አዲስ ዘመቻና ኦፕሬሽን ማስጀመሩን ዋና አዛዡ ተናገረ። የአማራ ፋኖ በጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ በጎንደር የተለያዩ አካባቢዎች ማለትም በአርማጭሆ፣ በደንቢያ፣ በበለሳና በአጅሬ የአገዛዙ ጦር በፋኖ የተከፈተበትን ጥቃት መቋቋም አቅቶት ሲሸሽ ንጹሐንን በግፍ ጨፍጭፏል ሲል ገልጿል። የፋኖ አዛዡ አክሎም በእዙ ስር ያሉ ክፍለ ጦርና ብርጌዶች ከሚያዝያ ወር መግቢያ ጀምሮ ከብልጽግና ጦር ጋር ከባድ ውጊያ እያደረጉ መቆየታቸውን የገለጸ ሲሆን በዚህም ከባድ ኪሳራ ማድረሳቸውን አንስቷል። በዚህ ውጊያ የተሸነፈውም ኃይል ንጹሐንን ከሚገባው በላይ በመጨፍጨፉ ፋኖ ለዚህ አጸፋ ምላሽ ለመስጠት እየሰራ መሆኑን አሳውቋል። እንደሚታወቀው ከሚያዝያ ወር ጀምሮ ሁሉም ክፍለ ጦሮች፣ ሁሉም ብርጌዶች፣ ሁሉም ሻለቃዎች ውጊያ ላይ ናቸው። በዚህ ምክንያት ያው ማጥቃት ስናደርግ ጠላት ሲያቀተው ይሸሽ በጎንደር አማራ ህዝብ ላይ ግፍና ጭፍጨፋ ፈጽሟል። በአርማጮ በደንጃ አጅሬ በበለሳ እነዚህ አካባቢዎች ላይ
በጣም በርካታ ንጹሃኖች ጨፍጭፏል። አሁን ይህንን አገፋ ለመመለስ ሰራዊታችን ነው ከንከሌት እየታገለ ይገኛል። በተለይ በጎንደር አጎና በተባለ አካባቢ የተፈጸመውን ጭፍጨፋና ውድመት ተከትሎ ዘመቻ መክፈታቸውን የገለጸው የፋኖ አዛዡ ሞት ቤታችን ሆነንም አልቀረልንም፣ ስለሆነም ከፋኖ ጋር ተደባልቆ በክብር መሞት ይበጃል ሲል ለወጣቱና ለሕዝቡ ጥሪ አቅርቧል። አሜሪካ ለእስራኤል የሰጠሁት ጦር መሳሪያ ኢሰብአዊ ድርጊት ሳይፈጸምበት አይቀርም ማለች። አሜሪካ ለእስራኤል የሰጠሁት ጦር መሳሪያ በጋዛ ዓለም አቀፍ የሰብአዊ ሕግን በጣሰ መንገድ ላልተገባ ተግባር ሳይውል አልቀረም ስትል ስጋቷን ገልጻለች። የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው አንድ ሰነድ ለእስራኤል የተሰጡት ጦር መሳሪያዎች በምን መንገድ እንደዋሉ ለመፈተሽ የሞከረ ነበር። የውጭ ጉዳይ መስሪያ ቤቱ እንደሚጠረጥረው በእነዚህ ከአሜሪካ በተለገሱ ጦር መሳሪያዎች በጋዛ ላይ የተወሰኑ ሰብአዊ ጥሰቶች ሳይፈጸሙ አልቀረም። ሆኖም በዚህ ረገድ የአሜሪካ መንግስት ሙሉ መረጃ የለውም ብሏል ሰነዱ። ይህ ሪፖርት ለኮንግረስ የቀረበው አርብ ዕለት ነበር። ዋይት ሀውስ ለእስራኤል የተሰጡት ጦር መሳሪያዎች የዋሉበት አግባብነት እንዲጣራ ጥያቄ አቅርበዋል። ምንም እንኳ የአሜሪካ መንግስት በነገሩ አሳሳቢነት መግለጫ ቢያወጣም በትክክል የእስራኤል ጦር መሳሪያዎቹን ያዋለው በጋዛ ዓለም አቀፍ ህጎችን በመጣስ ነው ብሎ አፉን ሞልቶ ለመናገር ግን አልደፈረም። የሰነዱ መግለጫ እንደሚለው እስራኤል እጅግ ፈታኝ ወታደራዊ ፈተና ከሀማስ ገጥሟት እንደነበር ያውሳል። ይህን ተከትሎ እስራኤል መሳሪያዎቹን በአግባቡ ለመጠቀም የገባችው ቃል መጀመሪያ አካባቢ እምነት የሚጣልበት ነበር ካለ በኋላ ይህን ተከትሎ ጦር መሳሪያዎቹ ወደ እስራኤል እንደተላኩ ያትታል። ሰነዱ እንደሚለው ሐማስ ንጹሐንን ጋሻ ስለሚያደርግ እስራኤል ወታደራዊ ዘመቻ ስታደርግ የትኛው ነው ወታደራዊ ቀጠና የሚለውን ለመወሰን መሬት ላይ አስቸጋሪ ሳይሆንበት እንዳልቀረ ይተነትናል። ያም ሆኖ እስራኤል ከአሜሪካ የተሰጣትን ጦር መሳሪያ ዓለም አቀፍ ሕግን በጣሰ መልኩ ንጹሐን ላይ ጉዳት በሚያደርስ ሁኔታ ሳትጠቀም እንዳልቀረ ግምት እንወስዳለን ይላል ሰነዱ። ሰነዱ ጨምሮ እስራኤል ጦር መሳሪያዎቹን በተገቢውና ሕጋዊ መንገድ ለመጠቀም ልምዱም እውቀቱም አስፈላጊ ቁሳቁሶችም ያሏት ሆኖ ነገር ግን ሰላማዊ ዜጎችን ሞት ለመቀነስ ምናልባት ሁሉንም አስፈላጊ ጥንቃቄዎች አላደረገች እንደሆነ ይጠቁማል። ይህም እንዲባል ያስቻለው መሬት ላይ የበዛ ንጹሐን ግድያ በመታየቱ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።